ይሄ ነገር የተጀመረ በ2007 ዓመተ ምህረት በ2010 ዓመተ ምህረት 10ኛ ወር ፈቃዱን ተሰጠ። በህብረተሰቡም አይተታው በተነከረ በመሆኑ የዞን አመራርም ድጋፍ መስጠቱ ለዚህ ድል አብቅቶና ሲወጡ ሲወርዱ የነበሩ ጓዶች አሁንም ቢሆን ያላችሁም ብዙዎቻችሁ የምናውቃችሁ ያማከርናችሁ ድጋፍ የሰጣችሁን ይሄን ቀበሌ ለንቶ የማየት ፍላጎት ያላችሁ በመሆኑ እናንተም በዚህ ደርሳችሁ እኛም በዚህ ቆይተን ለዚህ ድል መብቃታችን እንኳን ደስ አለን ማለት እሄድ ብዬ እንግዲህ ይሄ ባንድነቱ የተባበረ ክንዳለው ለልማት ግንባር ቀደም ነው። አሁንም ቢሆን እናንተም ባላችሁበት እኛም ነገም እንደፈምበት ሆኖ እንድትረዱን ተስፋ እናደርጋለን። አንደኛው መንገድ፣ ሁለተኛው መብራት፣ ሶስተኛው ንጹህ መጠጥ። እንግዲህ ታራቱ አንዱ ተግባራዊ ሲሆን ሶስቶች ዛሬም በጥያቄ ላይ እና እነዚህን ጥያቄዎች አሁንም ቢሆን እናንተም ቢሆን አይን ያየው ምስክር አይሻው ነው። ያለንበትን ቦታ ስታውት በደን የተሸፈነ በረቀት የተዋጠ ምንም እንኳን የጋራ መግቢያ የሌለው የመብራት ጥልጥልታ የሌለው የመንገድ ይኸው ቅድም የጠቀሱት ሆኖ አሁንም ቢሆን ባጽንኦት ልታስቡልን ይገባል ስል መግለጽ እወዳለሁ። መብራትን በተመለከተ ትክክለኛና ዋነኛ ጥያቄያችሁ ነው። የመብራት ስራ አስኪያጆች ጋር እየተነጋገር በእኛ አቅም የሚቻለውን እየሰራን በሂደት ተጠቃሚ የምታደርጉበትን ለማመቻቸት እንሞክራለን። መንገድን በተመለከተ እንደ ወረዳ ወስደን ካየነው ጥያቄው በጣም ሰፊ ነው። ይህንን ጥያቄ በአጭር ጊዜ ለመመለስ ከመንግስት አቅም አንጻር ደረጃ በደረጃ ጊዜ የሚጠይቅ ይሆናል። ስለዚህ ጥያቄው መፈታት አለበት። በምን መንገድ እንፍታው፣ እንዴት እንፍታው የሚለውን ከሚመለከታቸው አካላት ጋር እየተወያየን በቀጣይ ቅድሚያ እየሰጠን ለመፍታት ዝግጅት እናደርጋለን። ነገር ግን በዋናነት እናንተ የምትይዙት ይህንን ቤት የጀመራችሁትን ገንብቶ ማጠናቀቅ፣ አጥሩን በሚፈለገው ደረጃ ማጠር፣ ከዛ በኋላ ደግሞ የመንገዱን ይዞታ መንግስትም ሳትጠብቁ በራሳችሁ ተነሳሽነት ገንዘብ እያሰባሰባችሁ የማስጠረቅ ስራ መስራት። የማስጠረቅ ስራ እየሰራችሁ መንግስት በጠጠር በተለያየ መንገድ እንዲደግፋችሁ ጥያቄው ማቅረብ። ስለዚህ ልክ እንደጀመራችሁት ማንንም ሳትጠብቁ በራሳችሁ ተነሳሽነት ሀብት እያሰባሰባችሁ የጠረጋ ስራውን እየሰራችሁ ሌላውን ደግሞ በተፈለገ መንገድ ለማገዝ ጥረት እናደርጋለን። የሚቻለው ሁሉ እያደረግ ለመደጋገፍና እናንተ ውጤታማ እንድትሆኑ ለማድረግ እንሞክራለን። ዘላቂ የሆነውን ችግር ለመፍታት ደግሞ የውሃን ከውሃ ጽፈት ቤት ጋር በጋራ በመነጋገር በተለይ ጊዜያዊ የሆኑ መፍትሄዎችን ለመስጠት እንሞክራለን። በቀጣይ ዓመት አቅደን በተለይ ጥልቅ ውሃ ጉድጓድ ባንችን ካምፕ እንዲገነባላችሁ ለማድረግ እንሞክራለን። በዚህ ደረጃ ጊዜያዊ ችግሩን እንፈታለን። እናንተ ደግሞ የእናንተን ወጣቶች ከ4% በላይ የሚሆኑትን እዚሁ አካባቢያቸው ላይ ቤት ሰርተው ከእናት ከአባታቸው ጋር ከእህት ከወንድማቸው ጋር እንዲኖሩ እድል የሰጣቸው ስለሆነ ተስፋ እንዳይቆርጡ፣ ተስፋ እንዲሰንቁ፣ ነገ ለሀገር እድገት ተቆርቋሪ ሆነው ሀገርና አካባቢያቸውን እንዲያለሙ ተተኪም እንዲሆኑ በጣም ታላቅ ስራ የሰራቸው ስለሆነ በጣም እናከብራቸዋለን፣ እናመሰግናቸዋለን። በድጋሜ የቤት ባለቤት በመሆናችሁ እንኳን ደስ ያለን እንኳን ደስ ያላችሁ ለማለት ወዳለሁ። አመሰግናለሁ። የቀበሌ ማዕከል ከተማ ንዑስ ወረዳ ይባላል። የከተማነት የከተማ ልማት ጥያቄዎች መሟላት አለባቸው ተብሎ ተባለ። ስለዚህ ጥያቄዎች በጣም ተገቢ ናቸው ብለን እንወስዳለን። ጥያቄዎች በጣም ተገቢ ከሆኑ እንዴት እንፍታቸው የሚለው ላይ መነጋገር፣ መደማመጥ፣ ህዝቡ መጠየቅ ብቻ ሳይሆን ደግሞ የእሱን ሚናም የአቅሙን መሞከር፣ ትንሽ ሚናውን የአቅሙን እየሞከረ ደግሞ መንግስት ላይ ጫና መፍጠር፣ ወረዳው ላይ ጫና መፍጠር፣ ይሄ ከተማ ሂዶ ይቺ ቀበሌ ማዕከላችሁ የአዲስ አለም ከተማ ጋር እጅና ጓንቱና የዚያ አካል መሆኗ ስለማይቀር በሂደት
በፕላኑ በከተሞች ፕላን እነሱ ጋርም ተከላጅቶ መስራት አስፈላጊ ነው። የሌሎች ከተሞች የእድገት ተሞክሮ ግለኛ ያልሆኑ ሰዎች የራሳቸውን ጥቅም የማያስቀድሙ ሰዎች ለህዝብ ጥቅም ተቆርቁረው አካባቢያቸውን አልምተው አካባቢያችን ሲለማ እኛም አብረን ለማን እንጠቀማለን ብለው የሚያስቡ ጥሩ ጥሩ ሰዎችን የልማት ኮሚቴ ያደራሉ። የልማት ኮሚቴ የዚች ከተማ የልማት ኮሚቴ የህዝቡን እያወያዩ ወደ መንግስት የሚያደርሱ ህዝቡን እያወያዩ ህዝቡ ትንሽ ትንሽ ራሱን እንዲሞክር የሚያግባቡ የሚያደርጉ ከመንግስት የሚመጣውን ደግሞ ከወረዳ የሚመጣውን ለህዝቡ እያደረሱ ህዝብና መንግስትን እጅና ጓንት አድርገው የሚያስተባብሩ ከመደበኛ አመራሩ በተጨማሪ የልማት ኮሚቴ ታደራጁ መልካም ነው ብዬ አስባለሁ።